سلام تینا استلین کبرات نا کبران وده دو مرال یوروپ امر تبوزن یا تنک ارملا چو یا مرد اوش مرد کتما ناسگو بینا چو وددن مبرا چون کویلو اوروپا است اندی دنگو هنگر هلچ سیامی و آیوین تج بیدو چوا تج کرم یا مید دو تج یا می بلام تفتن نا وین وین بگو کبی گرکو هست تجو آچه من ناگو کرستیانو رولاندو የትውልድ ቦታ እንዲሁም በ2024 በአውሮፓ ውስጥ ሊጎበኙ ይገባቸዋል በመባል ስሟ በቀዳሚነት የሰፈረው ፖርቶ ከተማ። ፖርቶ የምትገኘው በፖርቹጋል ምድር ሲሆን ከካፒታል ከተማዋ ሊዝበን ቀጥሎ ትልቋ ከተማ ነች። በፖርቶ ወይም በወይኗ ከተማ አገር ጥሎት ዘው ካሉ ህዝቦቿ የሚቀበሉት በወይን ነው። ልክ እንደኛዋ ሀገር ቡና በሉት ወይኗን እያጣጣሙ ለአይምሮ ምግብ መጽሐፍቶች ይቀርቡልዎታል። እያነበቡ እየተጎነጩ ራስዎን ያዝናናሉ፣ በእውቀት ይበለጽጋሉ ነው ነገሩ። ወይን ጠጅ ቀለም አሸብርቀው የተሰናዱትን ያሱ ልጆን ህንፃዎች አየ። ከፍትፍቱ ፊቱ ነውና የነዋሪዎችን ፈገግታ ያስተዋለ ቤቱ ያለ እስኪመስለው ድረስ ማንም በፍቅር መውደቁ አይቀሬ ነው። መሸትሸት ሲል ከበረንዳ ሆኖ ፖርቶን ለተመለከተ የባህር ዳርቻዎቿ ሄዶ የሚንፏለሉትን መርከቦች ላይ የመናፈሻዎችንና የመለስተኛ ካፌዎችን ለጎበኘ ምናልባትም ገነትን ምድር ላይ ያየ እስኪመስለው ድረስ ሊገረም ይችላል። 300 ሺህ የሚጠጋ ህዝብ በዚች ከተማ ሲገኝ ከተማቸውን ሰሜናዊቷ ወይን ብለው ሲያንቆለባብሷት መስማት የተለመደ ነው። የድሮ ወንዝና እሱን ተከትለው የተገነቡ ሰባቱ ድልድዮች ለከተማዋ ልዩ ድምቀትን ሲያጎናጽፍ በበጋ ወራት ማለትም ከህዳር እስከ መጋቢት ባሉ ጊዜያት ዝናባማና ነፋሻማ አየር ሁኔታ ሲኖራት ክረምቱን ደግሞ ሞቃታማ ሆና ታሳልፋለች። ፖርቶ ሁሌም ለጎበኛት ውበቷ አገሩም ቢሆንም በጸደይና በበልግ ወራቶች ለሄደ ደግሞ ልዩ ገጽታን ይመለከታል። የፖርቶ ኢኮኖሚ መሰረት ቱሪዝም፣ ቀጥተኛ የውጭ ኢንቨስትመንት እና ኢንተርፕረነርሺፕ ይገኙበታል። የፖርቹጋል ዋነኛ የኢንዱስትሪዋ የኃይል ምንጭ የሚገኘውም በዚህች የፖርቶ የባህር ዳርቻው ዙሪያ ነው። ከፖርቶ ከተማ የምንማረው ምንድን ነው? ጠንካራ የሥራ ባህል፣ የማንበብ ልምድን ማዳበርና መጽሐፍትን ማዘውተር፣ ልዩ የሚያደርግ ላይ ያተኩሩ ልዩ ፕሮሞሽን መስራት፣ ለምሳሌ ቡናን ወይም ስፔሻል ሽሮን ፋሚሊያራይዝ አድርጎ ቱሪዝም ማድረግ መቻል፣ ተፈጥሮን በአግባቡ በመጠቀም ለጎብኚዎች ክፍት በማድረግ ሰላሙ የተጠበቀና የማይረሳ ቆይታን ተመልክተው እንዲሄዱ ለማድረግ ብርቱ ጥረትን ይጠይቃል። ስለተከታተላችሁ እናመሰግናለን። ቀጣይ ሌሎች ከተሞች ላይ ቱር እናደርጋለን። ደህና ቆዩልን።